تدمو برتتاكيو اندزي بكا ترو بوني منفس تزغاي تاكيو فلوشيب مادرگاكيو انديت اسو راسو يمسعب قدس كمسعب قدس تنات اقل نو بيينا ملو مكناتهم بمسعب وست يمناو تناو نگر بنينا بنانتي فلوشيب قلتان بنينا بنانتي فلوشيب يما قلت نگر يهال تمارنو نگر يما ناوقو نگر نو مالن انا سلزي በጣም በጣም ድንቅ ነው እግዚአብሔር እጅግ አርጎ ይባርካችሁ ትንሽ ቃል አካፍላችኋለሁ እንደምታውቁት ንሹ አንድ ነገር ከጠየቀች እንቢ ማለታችሁ እና ስለዚህ እንቢ ካላችሁ ደግሞ ደውላ መላልሳ መላልሳ ነው የምትደውለው انا اشدمو لنانتي فكرنو نانتي كسوى يبسوى انتي متمرو You have to understand here is out of love out of faith انا زمي بلو ايدلم اجيابرين اجيغارجين انا مسجنالن زاري باتو يما كرومي مراف سمنت كقطر has the distress ke has about yallono ulet qutroch bicha ehin kifil zari twat tenesiche betam betam tabarakubet betam desalin ana ehin la kaflachu fellekun rome mraf 8 ke qutr 26 na 7 ብዙዎቻችሁ በቃ ቆማችሁ ተታመልኩ ነበር እዛ ቁጭ ብላችሁ ተሰሙ ምንም አይደለም እግዚአብሔር ይመስገን እንዲሁም ደሞ ይላል ሮሜ ምዕራፍ 8 ቁጥር 26 እንዲሁም ደሞ መንፈስ ድካማችንን ያግዛል ብዙ ነገርን ከዘረዘረ በኋላ ነው እንዲሁ ዝም ብሎ ሰው እንዲሁ አይልም አይደል እና ብዙ ነገር ከተናገረና ከዘረዘረ በኋላ እንዲሁም ደግሞ መንፈስ ቅዱስ ሌላ የመንፈስ ቅዱስ ሥራ ድካማችን ማገዝ ነው አለ እንዴት እንደንጸልይ እንደምገባን አናቅምና ነገር ግን መንፈስ ራሱ በማነገር መቃተት ይማልድልናል ልብንም የሚመረምሮ የመንፈስ ሐሳብ ምን እንደሆነ ያውቃል እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ይላል ጌታ ሆይ እንዳንተ ያለ አምላክ የለም እንዳንተ ያለ አስተማሪ የለም እንዳንተ ያለ ጸላ የለም እንዳንተ ያለ ጌታዬ ሁሉ ነገር የምረዳ የለም የቃል ኃይል የቃል እውነት ጌታ እግዚአብሔር ሆይ ዛሬ ደግሞ ለኛ እንደገና ኢያደሰን ህይወታችንን ኢያደሰን ዘመናችንን ኢያደሰ ራያችንን ኢያደሰ ስለሚሄድ ክብር ምስጋና ላንተ ይሁን ይሄንን ጊዜ ተረከበው በጌታ በኢየሱስ ክርስቶስ ያውና ዘላለማዊ ስም አሜን እዚህ ላይ ጌታ መንፈስ ቅዱስ በማይነገር መቃተት እንደም ጸልይልን እንደም ማልድልን እናግራል ይሄን ነገር አስባችሁ ታቃላችሁ ምንድነው መንፈስ ቅዱስ ላይ ስለናንተ የሚጸልዩ ምንድነው መንፈስ ቅዱስ ስለኔ የሚጸልዩ ምንድነው መንፈስ ቅዱስ ስለ ቤተክርስቲያን ስለ ቅዱሳን የሚጸልዩ ምንድነው የኢየሱስ ሐሳብ ዋናው የእግዚአብሔር ሐሳብ መንፈስ ቅዱስ እኔና እናንተ ግራስፕ እንድናደርግ የምጸልይልን ምንድነው? መቼስ ሰዎች ይጸልይልሃለሁ ሲሉ እንዴት ደስ ያሰኛል? ለሰዎች ስንጸልይ በጣም እንደሰታለን። ለራሴ ከምጸልይ ይልቅ ለሌሎች ስጸልይ ነው በጣም የምባረከው ነው። እንደዛ ነው። እና ስለዚህ ምንድነው መንፈስ ቅዱስ የሚጸልይላችሁ የሚጸልይልን ይሄን ነገር
በዘመናችሁ ሁሉ እንዳትረሱት በቅርብ ጊዜ በህይወታችሁ ስለ አንድ ነገር ቃትታችሁ ታውቃላችሁ በመቃተት ነው የሚጸልዩ መንፈስ ቅዱስ ይቃትታል ዝም ብሎ አይደለም እኛስ በቅርብ ጊዜ ኮንሰርን ስለሚያደርገን በህይወታችን ውስጥ ስለሚሰማን በእግዚአብሔር ፊት ወርቀን የቃተትንበት ጊዜ አለ ሁኔታ አለ መቃተት በመጽሐፍ ቅዱስ ውስጥ ሳስቦ እንደማ ሊበል ብዬ በማስብበት ጊዜ እነዚህ ትላልቅ ሰዎች እነ ነህምያ እነ ዳዊት እነ ዳንኤል በጣም በእግዚአብሔር ፊት እንደቃተቱ እነ ሐዋርያትም እንደቃተቱ እንመለከታለን። ነገር ግን ትልቁ ለኔ መቃተት በመጽሐፍ ቅዱስ ውስጥ ትልቁ ምሳሌ ያዕቆብ ነው። ያዕቆብ ምን አለ መሰላችሁ? ካልባረከኝ አልለቅህም፣ ካልፈወስከኝ ካልተገለጥክልኝ አልለቅህም፣ ካልነካኸኝ አልለቅህም፣ ካልመራኸኝ አልለቅህም፣ ካላረካኸኝ አልለቅህም ብሎ የሙጥኝ ብሎ ጌታን ያዘ። ያዕቆብ እንደምታውቁት በጣም ብዙ ራይ አለው፣ ትልቅ ራይ አለው። ነገር ግን የተቀበዘበዘ ሰው ነበረ። ያ ራዩን እግዚአብሔር የሚፈልገውን ነገር በማይሆን መንገድ ለማግኘት ፈልጎ ምን አደረገ? የወንድሙን በኩርነት ገዛ። በጣም አስፈላጊ ነው በእስራኤላውያን ዘንድ። ለመባረክ ፈልጎ ነው፣ ወንድሙን ዝቅ ለማድረግ ፈልጎ ሳይሆን። እና ውስጡ ጥማት አለ። ውስጡ ምንም ማንም የማረካው ጥማት አለ። ከዛ በኋላ ከሀገሩ ወጣ፣ ከወገኖቹ ተለየ፣ እንደገና ሌላ ምድር ሄደ። እና ሰው የዘራውን ያጭዳልና አንዲት የወደዳት ልጅ ነበረች፣ ራሄልን ወደዳት። እና ከዛ በኋላ እሷን አገባለሁ አለ። እሷን ለማግባት ከፈለግ 7 ዓመት ስራልኝ አለ ያዕቆብ አባቷ። ከዛ 7 ዓመት ከሰራ በኋላ ልክ ወንድሙን አታሎ በረከቴን እንደወሰደ እንዳገኘ፣ አሁን ደግሞ በዚህ ሰው ይታለላል። ሰው የዘራውን ያጭዳል። ተታለለና ያልፈለጋትን ሚስት አገኘ። ሲነጋ መቼስ በመካከለኛው ምስራቅ እንደምታውቁት ይሸፋፈናሉ፣ ሙሽራ አትታይም። እና ስለዚህ ማንን እንዳገባ አላወቀም። እንደ በእኛ ሀገር ደግሞ እንዳሁኑ ኤሌክትሪክ አልነበረም በዛ ዘመን። እና ከነጋ በኋላ ሲያያት እሷ ራሄል አልነበረች። ይህ ሰው እንደገና ለራሄል ደግሞ 7 ዓመት መልሶ ሰራ። ከዛ በኋላ አገባት፣ ልጆችንም ወለደ፣ ሀብቴን አፈራ፣ ሁሉም ነገር እንትን አደረገ። ነገር ግን አማቹ አልሆነለትም፣ አማቹ አታለለው። ምክንያቱም ኑሯችንን በማታለል በምንጀምርበት ጊዜ በዘመናችን ሁሉ መታለል ምን ያደርጋል መስላችሁ? ይከተለናል፣ ይከተለናል። ከዛ በኋላ ያ አማቹ በጣም አስቸገረው። ሀብቱንም በሚሰራበት ጊዜ ይሄ የኔ ነው፣ ይሄ ያንተ ነው እያለ በጣም ሲያስቸግር፣ አሁን ከዛ እወጣለሁ ብሎ ወደ ሀገሬ ልሂድ ብሎ ተነስቶ ይሄዳል ማለት ነው። ሂ ዋስ አንግሪ፣ ሂ ዋስ ትረስቲ፣ ሂ ዋስ ሃንግሪ ፎር ዘ ፕሬዘንስ ኦፍ ጋድ። በሁሉ በራሱ ላይ የተቆጣ ሰው ነበር ያዕቆብ። እና ምንም ያ እነዚህ የደረደራቸው ሚስቶቹ፣ ልጆቹ፣ ሀብቱ ምንም አላረካው፣ አላረካው። እና ስለዚህ ሞመንት መጣ። በእግዚአብሔር ጊዜ በህይወታችሁ ውስጥ ልብ አድርጉ ሁላችሁ፣ እግዚአብሔር ሞመንት አንድ ሞመንት ያመጣል።
يا بزام مومنت في اللفيت جيتان يمتجنا نبت مومنتين أميونو ياو الناس اللي ياو يا بوكين ونز تشاغر أشاغر أجو لجو تون مستو تون يالون اللو بيشاو كاريلا That is the moment that the Lord came. Exiabir yamat alet. Ya opportunity nabbare. Ya iddulu nabbare. Yan kalekake endegena batmatu. Endegena balila neger. Makattalu silohone ahun ale. Gita hui kal barrekeny alek imale. Exiabir sititamu. እግዚአብሔርን ስትጠሙ በእኔ በእንትን ጊዜ ጌታ ስለ መንፈስ ቅዱስ በሰማው ጊዜ ሰው ነግሮኛ አይደለም ወጣቶች ሌሊት ሲዘምሩ ሰምቼ ነው እዛ ደብረ ዘይት ኢቫንጀሊካል ኮሌጅ የሚባል ትምህርት ቤት ነበርኩኝና ምን ይሆናል አርባ አርብ ማታ ቁጭ ብዬ ከሱዳን የምተላለፍ ሬዲዮ ይሰማለሁ ሙዚቃቸው በጣም እንትን ይላል እንዱርማ ሬዲዮ ነው የሚባል እና እሱን እየሰማ ያለው በመስኮት በኩል ይሄ ነው የማይባል አዝማች ገባ ወደ ክፍሌ እኔ ወዳለሁበት ከዛ ሬዲዮን አቆምኩኝና ምንድን ነው ብዬ ሲል በጣም የሚስብ በአየር ላይ እግዚአብሔር ያን ከእነሱ ካሉበት እኔ ወዳለሁበት ድምፅ ማምጣት የሚችል አይደለም ነገር ግን መጣ በዛ ድምጻቸው ወገኖቼ ተመርቼ ሄድኩኝ ቤቶቹን አልፌ መንገዱን አቋርጬ በእንትን ውስጥ አይሆኜ የት ነው በቃ እየሰማው ደረስኩ ሲደርስ አንድ ቤት ውስጥ ወጣቶች ተሰብስበው ይጸልዩ ነበር እና የነሱ አዝማች ይሄ ነው አይባል በቋንቋ ማስቀመጥ አልችልም it was powerful እና ገብቼ ቁጭ አልኩ ከዛ አንድ መጽሐፍ ቅዱስ ክላስ ክፍል አነበቡ መጸለይ ጀመሩ እኔ መጸለይ የሚባለውን የማውቆ በዛ በትምህርት ቤት ባደኩበት በዛ ትምህርት ቤት እኔ ስኮላርሺፕ ተማሪ ነበርኩ መጽሐፍ ቅዱስ በየቀኑ እንማራለን በመጽሐፍ ቅዱስ ፈተና ጥሩ ውጤት እና አገኛለሁ እንደሌሎቹ ነገር ግን ايه صلوت كان مستر دقيقه يالفه صلوت سيصلي سميكي مايكي مالك بيوذا بيوذا سبت دقيقان اندام سي استمرون صلوتنا تار عندنا عندنا الرازم ينغرونال انا سلازي اون النزي لجوج مسالي جمرو تنبركوا يتنبركوا بيت يتسبسبوا بيت عفرنو ሰለን የለም ካርፔት የለም ወንበሩ ይሄ ወንበር ነው አይባልም እዛ ላይ ሆኖ እነሱ ሌላ ዓለም ውስጥ ነው ያሉት እና ተንበረከኩ መጸለይ ጀመሩ 10 ደቂቃ 30 ደቂቃ 1 ሰዓት ተኩል 2 ሰዓት ተኩል 3 ሰዓት ከተንበረከኩበት ፖዚሽናቸውን ሳይቀይሩ 3 ሰዓት ጸለዩ ዛሬ በዚህ እድሜ የኔ ጸሎትና የኔ ጉጉት ያን እግዚአብሔር በሕይወቴ እንዲያሳየኝ እና ሶስት ከዛ በዛ ምሽ በቃ ሶስት አራት ክብል ነው ያለው በቤት ውስጥ እዚ ይጸልያል እዛ ይጸልያል እዛ ይጸልያል እኔ መጸለይም ስለማልችልበት ስለማላውቀው ዝም ብዬ ስንከራትት ከክፍል ወደ ክፍል እየሄድኩ ይሰማሉ ሲጸልዩ የምጸልዩት ምን እንደሆነ ታውቃላችሁ? እግዚአብሔር ወይ ስራ ሲጠኝ ትምህርት ሲጠኝ ልብስ ሲጠኝ ምስ ሲጠኝ ባል ሲጠኝ ምናምን የሚባል ነገር አንድ ሰው አይጸልይም ነበረ። የምጸልዩት አፍንጫቸውን በዛ አፈር ውስጥ አድርጎ እንዴት ወደድከኝ? እንዴት አሰብከኝ? እንዴት አወጣኸኝ? ብሎ ምስጋና ይሄ ነው የማይባል ምስጋና በማይባል ምስጋና እግዚአብሔር ጌታ ያመልኩ ነበር ይጸልዩ ነበር
ከዛ ተነሱ እንደገና አዝማች ዘመሩ መጽሐፍ ቅዱስ ተነበበ ተመልሰው ተንበረከኩ አንድ ሰዓት ሁለት ሰዓት ሶስት ሰዓት እኔ እየዞርኩ አለው መጸለይ አልችልም ወደ ቤቴ ለመሄድ ፈለግኩ ነገር ግን በዛች ምሽት የገባኝ አንድ ነገር ብቻ ነበር ወገኖች ምንም መጸለይ አልችልም እነሱ የሚሉት ነገር እነሱ ያሉት በሌላ ዓለም ውስጥ ነው ያ ምሽት ያየሁት በነሱ ውስጥ ያለው ኃይልና በነሱ ውስጥ ያለው ፍቅር ለጌታ ያላቸው የህይወትን ምንጭ የእውነትን ምንጭ ፊት ለፊት ተገናኝተው እንደተለማመዱት ያላቸው ኃይል እኔ ውስጥ እንደሌለው ተረዳሁ ያምሽት አልጸለኩም አንድን ነገር አላደረኩም ደገና ተነሱ ጸልው አንድ ሰዓት ሁለት ሰዓት ሶስት ሰዓት ከዛ በኋላ ነጋ ያየሁት ያምሽት ባዶነቴን ከዛ በኋላ ጌታ ሆይ አልኩኝ ጸልዩልኝ ማለቴን አላቅም እንደዚህ ምናምን አላቅም እነሱ ያሉበትን ከዛ በኋላ ጧት ሲነጋ እነሱ እንትን ሲሉ አንዱን ጠጋ ምንድን ናችሁ እናንተ አልኩት እኛ ወጣቶችንን እዚህ ልብነ ድንግል ትምህርት ቤት ተማሪዎችንን ሃይስኩል አለ እና እዚህ በቃ በአርብ የአርቡ የተገናኘን ጸልያለን አለ ከዛ እንደሱ ነው አልኩ አዎ መቼ ነው እንደገና የሚሰበሰቡ የሚመጣው አርብ ማታ መቼ ይመጣል ብዬ በጣም ጓጓ አርብ ማታ ሄድኩ አሁንም መጸለይ አልቻልኩም ምንም ማድረግ አልቻልኩም ነገር ግን አጓጓኝ ህይወታችሁ አጓጓችሁ አንድ ህይወት አንድ ቦታ ላይ ስትደርሱ ሄድኩ ዛሬም እንደዛው ሁለተኛ ሳምንት መጣ ሶስተኛ ሳምንት መጣ እንደዛው ጸሎታችሁ አይቀየር እነሱ እሳት ነው በላቸው ላይ ያለው እኔ ግን በእነሱ መካከል ግራህ ተጋብቼ ምንም በኋላ ጸልዩልኝ አልኩ ነገር ሁላ ሳጥርና ጸልዩልኝ ያም ጸልዩልኝ ይሄም ጸልዩልኝ ነገር ግን ምንም አልሆነ አይ ይሄ እንግዲህ የኔ ኃጢአት ብዙ ይሆናል ብዬ አንዱን ጠየቅኩት ምንድነው ምን ባደርግ ነው ይሄ እግዚአብሔር መንፈስ እናንተን እንደሞላ የሚሞላኝ አልኩ አይ ኃጢአትን ትናዘዛለህ ጽፈህ በቃ እንትን አድርግና ከዛ በኋላ እግዚአብሔር ሞላሃል አለ ሶስት ልህ ወረቀት ገዛውኝና ከዛ በኋላ ኃጢአት የሚለው በአእምሮ ያለፈውን የማቆም በሙሉ ዘረዘርኩ አንዳንድ ነገሮች እኔ ያላደረግኩት እንደው ይረዳ እንደሆነ ብዬ ያላደረግኩትን እንኳ ጨምር ተናዘዝኩ Nothing happened. ከዛ በኋላ ይሄ ለኔ ላይሆን ይችላል እኔ ብዙ አያት አጥፍቻለሁ ከእግዚአብሔር አይደለም ይሄ ከኔ ነው ግን ለኔ ስላልሆነ በቃ እተዋለሁ ብዬ ለሁለት ሳምንት ቀረው መጨረሻ ሳምንት ላይ ጳጉሜ 6 ቀን 1959 ዓመተ ምህረት ነው ወደ አዲስ አበባ ከወንድሜ ጋር አዲሱን አመት ለመቀበል ወደ ሎንቺና ተራየሩ መዝሙር ሰማው እነዚህ ልጆች በቀን ደሞ መዘመር ጀመሩ እንዴ አልኩኝና ጎራሉ በሚሄድበት ጊዜ እኔ የማይባል በቃ ህዝብ በሙሉ ያለው በሙሉ በእሳት ነው አካባቢ እሳት ነው ማለት እና እንደዚህ ሳይ አንድ ወንበር ፊት ለፊት አለ ቁጭ ባዶ ነው ሄርኩኝና ወንበሩ ላይ ቁጭ ሳልል መሪው ምን ይላል እግዚአብሔር ይባርካችሁ መልካም አዲስ አመት ይሁንላችሁ ኮንፈረንሳችን እዚህ ላይ ያልቃል እና ነገር ግን በመንፈስ ቅዱስ እንድትሞ ለመሞላት የምትፈልጉ እዛ ክፍል ውስጥ ግቡና እንጸልይላችኋለን አለ ከዛ በኋላ ከኔ በፊት ከኔ እንትን አልነበረም በኔ አቅጣጫ ስለነበረ ሮጥኩኝና በዛ ክፍል ውስጥ ገባሁ በሩን ከፈትኩ ማለት በሩን ሲከፍት
ጌታ መንፈስ ቅዱስ ይዛ ተበቀኝ በህይወቴ የተመኘሁት ከተመኘሁትና ካሰብኩት በላይ ጌታ መንፈስ ቅዱስ በዛ ቦታ አገኘኝ ህይወቴና ታሪኬ ተለወጠ ዛሬ በፊታችሁ ያለው ያን ቀን ጌታ ፊት ለፊት በህይወቴ ስላደረገው ለውጥና ስላመጣው ሰላም ስላመጣው ምሕረት ረካው በዚህ እንደዚህ አይነት እርካታ በምድር ላይ ያለ አልመሰለኝም እኔ አው በትምህርት ዓለም የጎበዙ ትልቅ ቦታ ላይ ደርሶ ገንዘብ አገኝቶ መስታግብቶ ልጆች ያፈሩ እንደዚህ አይነት ነገር ነበር ባይመሩ ያው ማንንም እንደሚያስብ ነገር ግን በዛች ቦታ ወግሩት ዛሬ በቋንቋ እንኳን ማስቀመጥ የማልችል ሰላም በውስጤ ገባና አቅጣጫ የለውጥ ያዕቆብ ያን ቀን አለቅም አለ he was hungry he was thirsty በቃው መንከራተት በቃው በዓለም ላይ መንከራተት በቃው ገንዘብ ፍለጋ ሀብት ፍለጋ ልጆች ፍለጋ ሁሉ ነገር ፍለጋ በቃው አሁን ያለው እድል አንድ ነው ያ እግዚአብሔርን የሙጥኝ ብሎ መያዝ ወግኖቺ የእስራኤል ቅዱስ እግዚአብሔር በዚህ ምድር ላይ ሌላ ነገር አይደለም ሌላ ነገር አይደለም ይሄንን የጀመራችሁት በጀመራችሁት ጉዟችሁ ይሄንን አምላክ የሙጥኝ ብላችሁ እንድትይዙት ከምንም በላይ ነው ማለት ከምንም በላይ በምድር ላይ ከሚማሰኛችሁ ከምትመኙት በላይ የእስራኤል አምላክ ይሄንን መገለጥና ራይ በውስጣችሁ ይክተት አሜን በያዕቆብ ውስጥ ከተተው ስሙን ቀየረ ታሪኩን ቀየረ የብዙዎች አባቶች የብዙ አባት ዛሬ በአምላክ እግዚአብሔርን እንኳ የያዕቆብ አምላክ ብለን እንጠራዋለን እግዚአብሔር በሕይወቱ ስራን ሰራ ካልባረከኝ አለቀ የሙጥኝ ብላችሁ እግዚአብሔርን ጠይቃችሁ ተቀላችሁ ተዝራችኋል በእግዚአብሔር ፊት ካልነካኝ አለቀ ካልባረከኝ አለቀ ብላችሁ ጌታን ጠይቃችሁ ተቀላችሁ መንፈስ ቅዱስ ለኔና ለናንተ የሚጸልየው ሌላ ነገር አይደለም እኔና እናንተ እግዚአብሔርን ፊት ለፊት ኢንካውንተር እንድናደርገው በውስጣችን የዘላለም ሰላም የዘላለም እረፍት በውስጣችን እንዲገባ መንፈስ ቅዱስ የሚጸልይልን ያ ነው ሌላ ነገር አይደለም ወገኖች መንፈስ ቅዱስ የሚጸልይልን ያ ነው ለኔና ለእናንተ መንፈስ ቅዱስ ይቃጥታል በኔና በእናንተ ህይወት እጅግ እጅግ አስፈላጊ ስለሆኑ ነገሮች ይቃጥታል ስለሌላ ነገር አይደለም ስለሐላፊ ነገር አይደለም እኛ አቴንሽናችን ሁሉ ጊዜ ስለሚያልፍ ነገር ላይ ነው ያም በእግዚአብሔር ቃል የእግዚአብሔርን አእምሮ መንፈስ ቅዱስ የሚጸልይልን ይሄን ነው በእግዚአብሔር ቃል የእግዚአብሔርን አእምሮ የእግዚአብሔርን ልብ የእግዚአብሔርን ማንነት የእግዚአብሔርን አጀንዳ የእግዚአብሔርን ፈቃድ የእግዚአብሔርን መንገድ የእግዚአብሔርን ስጦታ የእግዚአብሔርን ሐሳብ የእግዚአብሔርን ዘመን የእግዚአብሔርን ጥሪ እንድናውቅ ብቻ ነው መንፈስ ቅዱስ የሚጸልይ ያን ካወቅ ሁሉ ነገር አለን የሚያድን ዕውቀት ይሄ ዕውቀት ነው በምድር ላይ ብዙ አዋቂዎች አሉ ብዙ አዋቂዎች ብዙ አንባቢዎች ተነስተዋል ነገር ግን ወገኖቼ እውነተኛ ዕውቀት የሚያድን ዕውቀት ነው በቃል ውስጥ ያለው በእግዚአብሔር ቃል ውስጥ ያለው የእግዚአብሔር አእምሮ በቃል ውስጥ ነው ያለው
የእግዚአብሔር ማንነት የእግዚአብሔር መንገድ የእግዚአብሔር ስጦታ የእግዚአብሔር ሐሳብ የእግዚአብሔር ዘመን የት ነው ያለው? በእግዚአብሔር ቃል ውስጥ ነው ያለው። ያን እንድንረዳ የምጸልይልኝ ይጸልይልናል ጌታ መንፈስ ቅዱስ። ከዛ የበለጠ ጸሎት የለምማ። ከዛ የበለጠ ጸሎት የለም። አዎ እግዚአብሔርን ከማወቅ የበለጠ ጸሎት የለም። እግዚአብሔርን ከማወቅ የበለጠ አምልኮ የለም። እግዚአብሔርን ከማወቅ የበለጠ ነገር ምንም የለም። እና ወገኖቼ እግዚአብሔር በክርስቶስ ኢየሱስ ያደረገው ይሄንን በቃሉ ለኔና ለእናንተ ለመገለጥ መለኮታዊ የእግዚአብሔር ሪሶርስ መለኮታዊ የእግዚአብሔር ማስተዋል መለኮታዊ የእግዚአብሔር ብርሃን የእግዚአብሔር ተአምራት መለኮታዊ የእግዚአብሔር ምሪት የእግዚአብሔር ቅባት ያለው በእግዚአብሔር ቃል ውስጥ ነው። እኔና እናንተ የምንውለው እኔና እናንተ የምናነበው በእጃችን ያለው ቃል ይሄንን ዩኒቨርስ ጠቅላላ ኮንትሮል የሚያደርግ ይሄንን ዩኒቨርስ ለዚህ ዩኒቨርስ ያለውን የእግዚአብሔርን ዓላማ የሚገልጥ ቃል ነው። ይሄ ቃል ቀላል ቃል አይደለም። ስለዚህ ምናልባት ጊዜ አጣው ወይም ደግሞ ብዙ ጊዜ ሳጠፋለሁ ምናምን የምትሉ ጊዜ ገና አላጠፋችሁም። ቱ ቢ ኦነስት ገና ማናችንም አላጠፋል። እኔ እንደ አገልጋይ እንደሚገባ ገና ጊዜ ያጠፋው አይመስለኝም። ከዚህ ጋር ይሄ ነገር ህይወቴን እስኪገዛ በእኔ ላይ እንድነግስ አእምሮዬን ልቤን ሩጫዬን አካሄዴን በሙሉ ለራሱ ለእግዚአብሔር ክብር እስኪያደርስ ድረስ መቼ ደረስኩና መቼ? እና ስለዚህ በዚህ ቃል በዚህ ቃል ውስጥ ሪሶርስ አለ፣ መገለጥ አለ። ብዙውን ጊዜ ራሳችንን እንኳ አናቅም። ራሳችንን ብናቅ ብዙ ነገራችን እንደ ዛሬ አይሆንም ነበረ። ስለዚህ በዚህ ቃል ውስጥ ምሪት አለ፣ ቅባት አለ። በህይወቴ ዘመን በህይወቴ እስከ ዛሬ ድረስ በጣም ኢምፖርታንት እሹ ብዬ የወሰንኩት ውሳኔ ያለ እግዚአብሔር ቃል ውሳኔ ያለ እግዚአብሔር ቃል አልወሰንኩ። ኔቨር ኔቨር። የእኛ ሙቭ የኛ የዚች ቤተ ክርስቲያን ወዴት እንደምትሄድ ምን እንደምትሆን ያለ እግዚአብሔር ቃል አንድ እርምጃ ወስጄ አላቅም። ይህንን ቦታ በምንገዛበት ጊዜ የእግዚአብሔር ቃል ተናግሮን ነው። አዎ። እና ስለዚህ በህይወታችሁ ወገኖቼ ታገሱ፣ የእግዚአብሔርን መንገድ ፈልጉ፣ የሙጥኝ ብላችሁ ያዙት። መንፈስ ቅዱስ ስለዛ ነው የሚጸልይልን፣ ስለዛ ነው የሚጸልይልን። የእግዚአብሔር ቃል ጥናት ዛሬ አጥንተን ነገ የምንተው አይደለም። የእግዚአብሔር ቃል ጥናት የእግዚአብሔር ቃል የእግዚአብሔርን መገለጥ ያመጣል፣ የእግዚአብሔርን መልእክት ያመጣል፣ የእግዚአብሔርን ስጦታ ያመጣል፣ የእግዚአብሔርን ምሪት የእግዚአብሔርን በረከት ያመጣል። ሁል ጊዜ አዲስ ነው፣ ሁል ጊዜ ፍሬሽ ነው። እግዚአብሔር ቃል ሁል ጊዜ ፍሬሽ ነው። ስለዚህ ወደዚህ ወደ እግዚአብሔር ቃል ፍሬሽነስ ወደዚህ ወደ ትኩስ ድምፁ ወደ ትኩስ ፍቅሩ ካልገባን በስተቀረ ልክ እንደ ጋዜጣ ወይም እንደ ለተለያየ ነገር አንብበን እናልፈዋለን። ኖ እግዚአብሔር ቃል እጅግ ትኩስ ነው። ዛሬ ጠዋት ይሄንን ክፍል በማነብበት ጊዜ ጌታዬን አከበርኩት፣ አከበርኩት። ጌታ መንፈስ ቅዱስ ስለሚጸልይልኝ ስለሚጸልይልኝ ለምንድን ነው የሚጸልዩ? የእግዚአብሔር ቃል እንዲገባኝ፣ የእግዚአብሔር ቃል በሕይወቴ በዘመኔ ተገልጦ
እኔ በአምላኬ ውስጥ መሆን የምገባኝን እንደሆን ለምጸልይልኝ ለእያንዳንዳችሁ መንፈስ ቅዱስ እንደዛ ነው የምጸልይላችሁ ወገኖቼ የእያንዳንዳችን መኖር የእያንዳንዳችን ህይወት የእያንዳንዳችን ዘመን የእያንዳንዳችን ጥሪ የእያንዳንዳችን የመኖር ፐርፖዝ የመሆን ፐርፖዝ ምንድነው የእግዚአብሔርን ቃል ማወቅ ነው የእግዚአብሔር ቃል የእግዚአብሔርን አእምሮ ማወቃል በእግዚአብሔር ቃል የእግዚአብሔርን እውነት ማወቃል በእግዚአብሔር ቃል ስለዚህ የምታጠኑ ታደላችሁ በእውነት የታደለ ሰው ነው ይሄንን መጽሐፍ ቅዱስ በህይወቱ ማንበብ የተማረ መስማት የተማረ በዚህ መቃል መመራት የተማረ እንዴት የታደለ ነው ስለዚህ ወገኖቼ ሁሉ ነገር ትርጉም የሚያገኘው በዚህ በእጃችን ላይ ባለው በዘላለም የእግዚአብሔር ቃል ነው ወገኖቼ ጥሪያችን አውቀን ማሳወቅ ድነን ማዳን ተባርከን ለመባረክ ተፈውሰን ለመፈወስ ተጽናንተን ለማጽናናት የምንችለው በዚህ ቃል እውነትና ህይወት ነው ይህ ቃል ነገ የምትጨርሱትና ዲፕሎማ አግኝታችሁ የምታቆሙት አይደለም ይሄ ቃል የምቀጥል ነው ይሄ ቃል ትላንትና እንዳነበባችሁት አይደለም ትላንትና እንዳጠናና አይደለም ይሄ ቃል እንደ ትላንትና አይደለም is always new always fresh always love ስለዚህ ይሄንን የእግዚአብሔርን ቃል ያዙት ጥሪያችሁ ለዚህ በመሆኑ እግዚአብሔር ድንቅ ነው በዮሐንስ ራእይ ምዕራፍ 10 ላይ አንድ በዮሐንስ ራእይ ምዕራፍ 10 ላይ ከቁጥር 8 እስከ 11 ያለው እንደዚህ ይላል ከሰማይም የሰማሁት ድምጽ እንደገና ሲናገረኝና ሄድና በባህር በምድር ላይ ከሚቆመው መልአክ በእጁ ያለችውን የተከፈተችውን መጽሐፍ ውሰድ ሲል ሰማሁ እግዚአብሔር በቃሉ ምን ይላል ሄድና ቃሉን ውሰድ በመልአኩ የተላከው መልእክት አለ የተጻፈው ጽሑፍ አለ ያን ውሰድ ይላል እና ወደ መልአኩም ሄጄ አለ ታናሽቱን መጽሐፍ ስጠኝ አልኩት እርሱም ውሰድና ብላት በሆዲህም መራራ ሆዲን ተመራራ ታደርገዋለች በአፍ ግን እንደ ማር ትጣፍጣለች አለኝ ከመልአኩም እጅ ታናሽቱን መጽሐፍ ወስጄ በላዋት በአፌም እንደ ማር ጣፈጠች ጣፋጭ ሆነች ከበላኋት በኋላም ሆዴ መራራ ሆነ በብዙ ወገኖችና በአሕዛብ በቋንቋዎችም በነገሥታትም ላይ እንደገና ትንቢት ትናገር ዘንድ ይገባሃል ተባለልኝ ሄድና ውሰድና ብላ ሄድና ውሰድና ብላ ምኑ ቃሉ በምትበላበት ጊዜ በአፊ ውስጥ የጣፈጠ ይሆናል የእግዚአብሔር ቃል በእርግጥ ይጣፍጣል ምክንያቱም የተስፋ ቃል ነው የፍቅር ቃል ነው የምሕረት ቃል ነው የፈውስ ቃል ነው ምንም የሌለው ነገር ስለሌለ ይሄ ቃል ከአፋችን ሲወጣ እየፈወሰን እየለወጠን እየመራን ይሄዳል ስለዚህ ለዚህ በለባለ ራእዩ ከዚህ በፊት እንዳገኘ ከዚህ በፊት እንደሰማ የከዚህ በፊቱ እንዳልበቃው ምን ይላል ሄድና ውሰድና ብላት ይላል life is like that ትላንትና በላን ብለን ዛሬ አንበላም አንልም
نجي عني بلا ما نلم هول لجزي لمجي زي جنن يكسيابر قال لنا لنا انت يوت هول لجزي فريش نو الناس لزي تلانتنا نبقوت عيوت اندزي አንዳንድ መጻፍ አንዳንድ አገልግሎቶች መጻፍ ቅዱስን በመናገሩበት ጊዜ ሰባኪዎች ይሄንን ክብል ታውቃላችሁ ግን አንባሉ ይላሉ። እንደዚህ አይነት ቃል የለም። ዛሬ ማቆን ነገ ይሄ ከዚህ ለዘል ዓለም በህይወቴ ዘመን የቀረችው ዘመን በዚህ ጥክስ ላይ ጊዜም ባጠፋ ከዚህ ውስጥ የዚህ ፍሬሽነስ የዚህ ትኩስ መልእክት በፍጹም የሚያልቅ አይደለም የሚያልቅ አይደለም ከድና ከመላእክቱም እጅ ተናሽቱን መጻፍ ወስጄ ባላው አትላል እንዴት የታደለ he knew how to eat he knew how to pray how to walk with god but ሲያብር ቃል መመራትን አወቀ የተላከለትን መልእክት ይዞ ምን አደረገ እርምጃው ወዳ ወሰደ እንደ ተባለው ሄደ መጻፍቷንም ወሰደ በላትም ከዛ በኋላ እግዚአብሔር በአፉ ውስጥ ይጣፍ እንደሚጣፍጥ አየ ምክንያቱም የእግዚአብሔር ቃል ስለበረከት ስለሆነ ስለትንሳኤ ስለሆነ እግዚአብሔር ቃል አዲስ ሰማይና አዲስ ምድር እንደሚፈጠር ይናገራልና የእግዚአብሔር ቃል እጅ ጣፋጭ ነው። እግዚአብሔር ቃል እጅ ድንቅ ነው። እንዴት የሚያረካ እንዴት የሚያጽናና ነው። የእግዚአብሔር ቃል ይፈታል። የእግዚአብሔር ቃል ይፈውሳል። የእግዚአብሔር ቃል ያስታርቃል። የእግዚአብሔር ቃል ወገኖቼ የማይሰራው ስራ የለም። ስለዚህ በሕይወታችሁ ይህንን እድል አገኝታችሁ ማጥናት መጀመራችሁ ትልቅ ትልቅ በረከት ነው። ትልቅ በረከት ነው። እግዚአብሔር ቃል በአፊ ውስጥ ይጣፍጣል አለ። ስለ በረከት፣ ስለ ትንሣኤ፣ ስለ አዲስ ሰማይና አዲስ ምድር ስለሆነ ነገር ግን እንደገና ደግሞ በአፊ ሆዲ ውስጥ መራራ ይሆናል አለ። ኡነት ዛሬ ኡነት የሆነ ዛሬ የሚፈውስ ዛሬ ነፃ የሚያወጣ ዛሬ የሚፈታ ዛሬ ብዙ ነገር በሰው ህይወት ውስጥ የሚያደርግ ምን ያደርጋል በመጨረሻ ዘመን የሚፈርድ ይሆናል መራራ ይፈርዳል ሰዎች ያገኙትን የሚያገኙትን ካልተቀበሉ በስተቀር መጨረሻቸው እንዴት እንዴት አደገኛ ነው እናንተ ግን ወገኖቼ መጻፉን ብሉ መጻፉን አጥኑ አሰላስሉት ይደጉበት አካፍሉት ኑሩበት የእግዚአብሔር ቃል ትዳራችሁ ነው የእግዚአብሔር ቃል ገቢያችን ነው የእግዚአብሔር ቃል መንገዳችን ነው የእግዚአብሔር ቃል ቀናችን ነው ስለዚህ ይሄንን ቃል የሙጥኝ ብለን እንያዘው ካልተናገርከኝ አለቅህም ካልባረከኝ አለቅህም አይኔን ካልከፈትክልኝ ሰማያዊው ነገር ካላሳየኸኝ አለቅህም የእግዚአብሔር ቃል የእግዚአብሔር ቃል እግዚአብሔር ወገኖቼ ስራው ድንቅ ነው ቃሉ ድንቅ ነው የምናየው የምናጠናው ስላጠና ነው አጠናን ማለት አይደለም አወቅን ማለት አይደለም ዛሬ የምናውቀው ነገ አናውቀው ዛሬ የምንረዳው ደሞ ነገ በሌላ መንገድ እንረዳዋለን የእግዚአብሔር ቃል እንደዛ ነው ስለዚህ ሁላችን በዚህ ቃል ላይ በጣም በጣም መትጋት አለብን ከእግዚአብሔር የሆነ ስጦታችሁ ከእግዚአብሔር የሆነ መለያችሁ ከእግዚአብሔር የሆነ የናንተ ጥሪ ያለው በዚህ መጻፍ ውስጥ እንደ ሰነፎች አትያዙት እንደ ሰነፎች አታንቡት
يسرائيل أملاك إجزيابير عيناتنين كفتو إذا وست يالو نجر إسكم من ناو درس قال باركين عالك نانت مزعفون بلوت نوروبت أكافلوت إذا قبت متاوك أتشو بزايون بتنبيت دانيال مرافع سراولت كقدران ديس كسوست ياللون آن ابننا إيش أرساله اندزي يلال بزان زمن سلهز بيل جوش يمك أمو تلاقو ألك آمك هايلي نسال هزبين كهوني جمرو إسكزا زمن درس اندرسو ياللي يالوني يمكرا زمن يونال بزام زمن بمسعفو تصفو يتغنيو هزبي هلو إيان داندو يدنال بمدريم تبيا وست كانقلافوتو بزوج ينقالو إكلوتوچو ودزل عالم هيوت إكلوتوچوم ودزل عالم حفرت ودزل عالم غسقلنا نسال تبابنيوچ اند سما يصدال بزو سوتچنم ود صدق يمملسو يمملسو اند كواكب لزل عالم يدمقالو إيالي يقتلال أنت جن بزايد إجزيابير أملاكي بزت أنت جن بزيك قال يدي إنن قال زهري هلاكين كونسرنال هلاكين ينورو كونسرن ينو يزا كونسرن يتدار يسرا يغوي يزي كونسرنال بتالي دمو سلا غراتي بزو كونسرنال زيابر قالكين ليسي يمناغرو نغر قالو انتجين مكرانو انتجين انتجين سقاينو بشتانو نورونو تدارنو غبينو وجينو انتجين انتجين هنن يمتن بلش ياجيو يمتن بلا ياجو قال باركين عليك بلاجو وبنوتي هنن ما يازنو اغزيابير املاك لزل عالم اسكزل عالم يتبارك يهون بزو سرا اللبن هنن قال بزي قال وبنوتي قالوني بمراتين ياللو تاورد بمراتين ياللو تورنت بمراتين ياللو كفات فصوم فوسين آغن فصوم فوسين يمي آغن يو بمراتين يهون ياللو اين قال ليز باتين بيز باتين مندنو منادر جلاتيو مندنو آم بتورنت لتغدود لقصلو غرالة غابو بتورنة تراما وسلالفو What can we do? من دنو من نادر غو هن يغزيابرين قال بزا بوتالا بزا حزب لاي ماوج الناس لزي انا انت ببرتاتا لب غزيابرين اجيغار جين انا مسقنا لن كتلانت وداسلة تاوج واواج Already we have a plan بلان أكين من دونه يسألوت جروبوتشين وده سمن إثيوبيا وده ولو وده غندر وده تيغراي النزي يتأوقو بيتأرو ينبروت بوتالاي سلفا سسودم هدو إنديس أليو ذيابير كفك أريفي تاكين عرب بيتوبيا هست النزان باركين أكيو إنسداتيوال Why? يليز باتشن يفوز جزي متوال ايه يفوز جزي دمو بغزيابر قال سألاو تسنسو يمسألو سنسو ايه ننگر اغزيابر بمدرتوا لاي يالا متاو ينیا سگب گبنت ينیا تئبیت يا متاو انتور النت
ኢትዮጵያ ውስጥ እኔ አንድ ሰው መሞት አለበት ብዬ አላምንም። why why for lemon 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 ነው ሰው የሚሞተው? ምን ምክንያት አለውና ነው አንዱ ሌላውን የሚገለው? ከቲቪት የተነሳ ካልሆነ፣ ግራ ከመጋባት ካልሆነ ና። ስለዚህ እናንተ አጥኑ፣ እናንተ ጸልዩ። እግዚአብሔር ምስዮናውያን አድርጎ ይልካችኋል። እኛ እዚህ ሆነን ምን እንሆናለን? ምን አትበሉ። እግዚአብሔር የሚያደርገውን አታውቁም። እግዚአብሔር የሚሰራውን አታውቁም። እግዚአብሔር ተነስታችሁ ሂዱ ካለ ትሄዳላችሁ። ጉልበቱ የእሱ፣ ራእዩ የእሱ፣ ሪሶርሱ የእርሱ። ይሄ ጎደለኝ ያ ጎደለብኝ የምንለው ነገር አይኖርም። ስለዚህ ምድራችንን የምንረዳትና በምድራችን ላይ ፈውስን የምናመጣው በምንድን ነው? በዚህ በእግዚአብሔር ቃል ነው። በእግዚአብሔር ቃል፣ የእግዚአብሔርን ቃል ያዙት። አዎ የእግዚአብሔርን ቃል ያዙት። አዎ በቅርብ በዚህ በአዲስ አበባ በነበርኩ ጊዜ ጥቂቶች አገልጋዮች ተገናኝተን በጠቅላይ ሚኒስትሩ ጠርቶን በዚህ ምድር ላይ ስለዚህ ምድር እንድንጸልይ እንድንጸልይ። ምክንያቱም ጸሎቱ መንገዱ ሁሉ ነገር ወገኖቼ ከእግዚአብሔር ከሆነ ብቻ ነው የሚሆነው። ትላንትና ይሄ አስራ አንዱ ይሄ የምክክር ኮሚቴ የሚባሉ አሉ አይደለም? እና እነዚህ በኢትዮጵያ ውስጥ ያለው ችግር ምንድን ነው? ችግሩን አጥንተው ያን ችግር ወደ ብርሃን አምጥተው በዛ ችግር ላይ ምሁራን ጥናት እንዲያቀርቡ ህዝቡ ተሰብስቦ እንዲወያይ እንደዚህ አይነት እንዲደረግ ነው። ፕሮፌሰር መስፍን የሚባሉ ናቸው የሚመሩት። መጀመሪያ ይህንን እንትን በማደርግበት ጊዜ አገኘንና ለሁለት ሰዓት ነው ያወራን። ትላንትና ምክትላቸው ደወለ እና በኢትዮጵያ ውስጥ አሁን ጸሎት የሚያስፈልገን ነው፣ ይህንን ያለውን ችግርና ያለውን ውድቀት ወደ ብርሃን አምጥተን እኛ ተወያይተንበት በምድርቷ ላይ ፈውስ ለማምጣት። ያለ እግዚአብሔር ቃል ፈውስ አይመጣም። እኔ በሚሄድበት ቦታ ሁሉ በኢትዮጵያ ውስጥ ያለውን አንዱ የምረግመውና እግዚአብሔር ከምድርቷ ላይ እንዲያጠፋ የምፈልገው የክልል ጉዳይ ነው። ክልል አማርኛ የኔ ማይ ማዘር ታንግ ስላልሆነ ነው መሰለኝ አልወደውም ቃሉ። ክልልን እንደ እንትን አግኝቻለ ክልል ክልል ሁልጊዜ እና ስለዚህ በምድርቷ ላይ ክልል። ይሄንን ለጠቅላይ ሚኒስትሩ ነገርኳቸው። እኔ እሳቸው አቋም ያ የእሳቸው ነው፣ እኔ አላቅም፣ አልነገሩኝም። ነገር ግን ያ ክልልን መንታሊቲ እግዚአብሔር ከኢትዮጵያ ላይ እንዲያጠፋ ሁልጊዜ እረግመዋለሁ፣ እጸልያለሁ አልኳቸው። ይህን ማድረግ የሚችል ጸሎት ብቻ ነው አሉ። ጸሎት ብቻ ነው። ኢትዮጵያ በቀላሉ የምትፈታ መስላችሁ? የያዛት የአስራት ለዘመናት የያዛት ለዘመናት የአስራት ቀላል አይደለም። ኢኮኖሚካሊ፣ ካልቸራሊ፣ ሳይኮሎጂካሊ ይሄ በማይሆን ነገር አስሯታልና ከዛ እስራ ስትፈታ ከክልል መንታሊቲ እንፈታል። እግዚአብሔር ያደርገዋል። አንተ ግን እስከ መጨረሻ፣ አንቺ ግን እስከ መጨረሻ ሂዱበት፣ ጸልዩበት፣ አጥኑ። ይህ ቃል ሕይወት እስከሚሆን ድረስ የእግዚአብሔር መንፈስ ቅዱስ ለእኔና ለእናንተ የሚጸልየው ይሄ ነገር በውስጣችን እንዲከተት ነው። በዚያ የእግዚአብሔርን ፈቃድ፣ የእግዚአብሔርን መንገድ፣ የእግዚአብሔርን ዓላማ ለሕይወታችን ለትውልዳችን እንድናውቅ ነው። እና ስለዚህ ወገኖቼ እኔና እናንተ መበርታት አለብን። ንሹን አሌክሲን እጅግ አድርጌ በጣም አመሰግናችኋለሁ። ይህንን ግሩፕ ይዛችሁ ይሄ ግሩፕ ብቻ አይደለም ገና ቤተ ክርስቲያኒቷን ይዛችሁ ትመራላችሁ ብዬ ነው የምጸልው። ምክንያቱም ዊ ሀቭ ቱ ቢ ኢን ዘ ወርድ በእግዚአብሔር ቃል ውስጥ መሆን አለብን።
لنيا مفتيو يا بتشان لنيا مفتيو يا بتشان سلزي سدول الله تويتنا عتنا سألك بملاك بمتبال بذي عتدا بتام عتقوتو مكناتهم زين بلو لبلاش نقدر نجزي عشانين من نعرفه የእግዚአብሔርን ቃል የሚያጠና ሰው ማወቅ ያለብን አንድ ነገር ምን እንደሆነ ታቃላችሁ በህይወት ውስጥ ፕራዮሪቲ ምን እንደሆነ ማወቅ ግዚያችንን የሚጨርሰው ፕራዮሪቲ ውስጥ እዚ ግባ የማይባል ነው እዚ ግባ በማይባል ግዚያችንን እናጠፋለን እዚ ግባ በማይባል በቴሌፎን እዚ ግባ በማይባል በወሬ እዚ ግባ በማይባል እንዶ ግዚያችንን እናጠፋለን ግዜ ህይወት ነው ጊዜ ህይወት ነው በሉስ አዎ እግዚአብሔር የሰጣችሁን ህይወት የሚገልጠው በጊዜ ውስጥ ነው ስለዚህ አጥኑ በርቱ እኛንም አበርቱ ወንድሞቻችሁን እህቶቻችሁን ደግፉ እግዚአብሔር በመድራችን ላይ ስለሚያደርገው ሁሉ እኔና እናንተ ብዙ ዋጋ መክፈል አለን ያቃሉ ይመራናል የሰላለም እግዚአብሔር ስሙ ይባረክ እግዚአብሔር ባርካችሁ ብሪግ በሉ መንፈስ ቅዱስ እስኪ ትንሽ አይናችሁን ጨፍናችሁ መንፈስ ቅዱስ እንዴት እንደሚጸልይላችሁ አስ I think we need that prayer. መንፈስ ቅዱስ ከመንፈስ ቅዱስ የሆነ ጸሎት ያ ያስፈልገናል ወንድሞቼ እህቶች መንፈስ ቅዱስ አዎ ምንድን ነው መንፈስ ቅዱስ what is he dealing with and can he knock and nante ga deal ያደርግ ያለው ነገር አለ ይሄን ነገር ተይ ይሄን ነገር ተው የምልን ነገር አለ ያን ካልተው ነው በስተቀር በፊታችን ያለውን ብርሃን ሆኖ ይያለ ብርሃንን ማየት አንችልም በረከት ሆኖ ይያለ እንደ መርገም ይሆንብናል መንፈስ ቅዱስ የሚጸልይላችሁ ጸሎት ቃሉ እንድገለጥላችሁ قالوا اندقلت إلن بزاق قال زيابير اندمرحنو كبر لأب كبر لولد كبر لمنفس قدس عونم اسكزل عالمم يهون يزل عالم اكزيابير تامان اكزيابير تاقاش اكزيابير اواكي اكزيابير እነዚህ ልጆች በፊት አሉ ጌታ መንፈስ ቅዱስ አንተ የእውነት መንፈስ አንተ የፍቅር መንፈስ አንተ የጸጋ መንፈስ አንተ የክብር የትንሣኤ መንፈስ በእነዚህ ልጆች ላይ በእነዚህ ባሪያዎች ላይ መገለጥ ይምጣ በናዝሬቱ በክርስቶስ ኢየሱስ መገለጥ ይምጣ በልብ ላይ ያለው ይገለጥላቸው በልብ ላይ በአእምሮ ላይ በአጀንዳ ላይ በዘመኒ ላይ ያለው በናዝሬቱ በክርስቶስ ኢየሱስ ለዚህ ጉባኤ ይገለጥ ጌታ መንፈስ ቅዱስ እንጋብዛለን ጌታ መንፈስ ቅዱስ ሆይና ጌታ መንፈስ ቅዱስ ሆይና ጌታ መንፈስ ቅዱስ ሆይና ና ታሪክን የምትለውጥ ጌታ መንፈስ ቅዱስ የሰውን ታሪክ የምትለውጥ የሰውን አካሄድ የምትለውጥ የሰውን ዘመን የምትለውጥ የሰውን አቅጣጫ የምትለውጥ ጌታ መንፈስ ቅዱስ ሆይና ሄንን ጉባኤ አግኝ አሜን በቤታቸው በኑሯቸው በስራቸው
በትዳራቸው አግኛቸው ጌታ መንፈስ ቅዱስ አንተ የፍቅር መንፈስ አንተ የጸጋ መንፈስ አንተ የክብር መንፈስ ጌታ መንፈስ ቅዱስ ዛሬ ይጸልያል በዚህ ጉባኤ ላይ ክብሪ ባዋሪያ ዘመን እንደሆነ ባዋሪያ ዘመን እንደሆነ ጌታዬ ድምጽን እያሰማ እንደመጣ በእያንዳንዳቸው ላይ እንደተቀመጥክ እያንዳንዳቸውን እንደሞላ እያንዳንዳቸው ወደ ልዩ ታሪክ ወደ ልዩ ምዕራፍ ውስጥ እንዳስገባ ዛሬ ይህንን ጉባኤ ይህንን ግሩፕ በናዝረቱ በጌታ በኢየሱስ ክርስቶስም በልዩ ራእይ ውስጥ የሚያስገባ በልዩ ምዕራፍ ውስጥ የሚያስገባ በልዩ ትጋት ውስጥ የሚያስገባ የእግዚአብሔር መንፈስ የእግዚአብሔር መንፈስ መንፈስ ቅዱስ አንተ ና እነዚህ ወገኖችን እያንዳንዳቸው ሙላቸው በናዝረቱ በጌታ በኢየሱስ ክርስቶስም በአንተ መገኘት በአንተ ጸጋ በአንተ ሰላም በአንተ ማስተዋል በክርስቶስ ኢየሱስም ይሞሉ የሚማሩት ቃል የሚያጠኑት ቃል ጌታዬ ዝም ብሎ የሚያልፍ ቃል አይደለም የሚያልፍ ቃል አይደለም የማያልፍ ቃል ነው የህይወት ቃል ነው የእውነት ቃል ነው በናዝረቱ በጌታ በኢየሱስ ክርስቶስም እያንዳንዳቸው እያንዳንዳቸው ያን ኤንካውንተር ያገኙ ጌታዬ ያ ኤንካውንተር ፊት ለፊት አንተን ማየት ፊት ለፊት አንተን ማየት ጌታዬ ፊት ለፊት አንተን አይተው ያ ሰው ያ ያዕቆብ እንዳለው ድና ቀረች ነፍሴ እንዳለ የዘላለም እግዚአብሔር ይህ ቦታ የመገለጥ ቦታ ይሁንልን ይህ ቦታ የመገለጥ ቦታ ይሁንልን ዝም ብለን እንዳንቀጥል ጌታዬ ዝም ብለን እንዳንቀጥል ዝም ብለን እንዳንቀጥል ኖ ዝም ብለን አይደለም ባንተ እንድንነዳ እንዴት እንቱ ነቢያቶች ጌታዬ ቅጠል የደረቀ ቅጠል በንፋስ እንደምነዳ ነቢያቶች በመንፈስ ቅዱስ ተነዱ ተነድተው ነው የተናገሩት ተነድተው ነው የሰበኩት ያጠኑ የጸለዩት ተነድተው ነው በናዝረቱ በጌታ በኢየሱስ ክርስቶስም የእግዚአብሔር እሳት በዚህ ጉባኤ ላይ ይምጣ ጌታ እግዚአብሔር ባሉበት ቦታ በሕይወታቸው ላይ ይህ ዘመን ይህ ዓመት ይህ ዓመት ጌታዬ ሳያልፍ ታሪካቸው በናዝረቱ በክርስቶስ ኢየሱስም ይለወጥ ራያቸው ይለወጥ የሕይወት ውሳኔ ያድርጉ ጌታዬ ውሳኔ ለአንተ ለመኖር ለአንተ ለማገልገል አንድ ቃሊም በማክበር መኖሪን በናዝረቱ በክርስቶስ ኢየሱስ ስም ስጣቸው አሜን ጌታ ሆይ አንተ ድንቅ ነህ እናመሰግናለን እዚህ ያልተገኙ ደግሞ በተለያየ ሁኔታ ወይም ታሞ ወይም በጉንፋን ወይም አንዳንድ ነገር ተይዞ በናዝረቱ በጌታ በኢየሱስ ክርስቶስም ባሉበት ቦታ አግኛቸው አሜን ፈውስ ይሁንላቸው በላቸው ላይ ፈውስ በሕይወታቸው ላይ ፈውስ በመንገዳቸው ላይ ፈውስ ይሁን አሜን እግዚአብሔር ሆይ መሪዎች መሪዎች ይሁኑ ዘንድ አንተ ምራቸው አሜን ጸላዮች ጸላዮች ይሁኑ ዘንድ አንተ መንፈስ ቅዱስ የጸሎትን ክብር የጸሎትን ማስተዋልና ምስጢር በእያንዳንዳቸው ላይ ግለጥ ታው ስለዛሬው ቀን እናመሰግናለን ስለዛሬ ጧት እናመሰግናለን በፊታችን ያለው ዘመን አዲሱም ዘመን ደግሞ የጌታ በጌታ በኢየሱስ ክርስቶስም ልዩ ዘመን ልዩ ዘመን የእድገት ዘመን የክብር ዘመን
እንድሆን የለም በክርስቶስ ኢየሱስ ስም እንጸልያለን። ክብር በሰማይ ክብር በምድር አሁንም እስከ ዘላለም ላንተ ይሁን። አሜን። በጌታ በኢየሱስ ክርስቶስ ያውና ዘላለም አውስ። አሜን። ጌታ ኢየሱስ ይባርካችሁ። ተባረኩ።